ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን የዕለቱ መርጃ ይዘንላችሁ ቀርበናል። በቅድሚያ ማርስ ዜና። ዘማሪ ሙሉቀን መለሰ ከዚህ ዓለም በሞት ተለዩ። 63ኛው የኢትዮጵያ ቃለ ቤተክርስቲያን ጠቅላላ ጉባኤ በመልካም ሁኔታ እንድትካሄድና መልካም ውጤቶች እንደሚያስገኝ እንደሚጠብቁ የቤተክርስቲያኒቱ ከፍተኛ አመራሮችና የጉባኤው ተሳታፊዎች ተናገሩ። ከውጭ በቤተክርስቲያን አካባቢ ተቃጥሎ የተገኙ መጻሕፍት ክርስትና ጥቃት እየደረሰበት እንደሆነ ማሳያ ናቸው ተባሉ። ከመረጃዎቹ ጋር ከእናንተ ጋር መቆየውን የማኔል ዴቪሶ ከመለዩ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። ዘማሪ ሙሉቀን መለሰ ከዚህ ዓለም በሞት ተለዩ። ጌታን ተቀብለው ወደ ክርስትናው ዓለም ከመቀላቀላቸው በፊት በዓለማዊ ስራዎቻቸው የሚታወቁት ዘማሪ ሙሉቀን መለሰ ከዚህ ዓለም በሞት ተለይተዋል። የኢየሱስ ወታደር ነኝ፣ ከኢየሱስ ጋር ሲሄዱ እና ሌሎችን ዝማሪዎችም ለሕዝበ ክርስቲያኑ አበርክተዋል። የዝግጅት ክፍላችንም በሞታቸው የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸው እንዲሁም ለወንጌል አማኞች መጽናናትን ይመኛል። 63ኛው የኢትዮጵያ ቃለ ሕይወት ቤተክርስቲያን ጠቅላላ ጉባኤ በመልካም ሁኔታ እንደተካሄደና መልካም ውጤቶች እንደሚያስገኝ እንደሚጠብቁ የቤተክርስቲያኒቱ ከፍተኛ አመራሮችና የጉባኤው ተሳታፊዎች ተናገሩ። 63ኛው የኢትዮጵያ ቃለ ሕይወት ቤተክርስቲያን ጠቅላላ ጉባኤ ከመጋቢት 25 እስከ 27 በኩሪፍቱ ማዕከል ተካሂዷል። የተለያዩ መርሃ ግብሮች በተካሄዱበት በዚህ ፕሮግራም ላይ የተገኙ የቤተክርስቲያኒቱ አመራሮችና የጉባኤው ተሳታፊዎችም በጠቅላላ ጉባኤው ክንውን ዙሪያ የተሰማቸውንና ከጠቅላላ ጉባኤው ለወደፊት የሚጠብቁትን እንደሚከተለው አጋርተዋል። የ63ኛው ጠቅላላ ጉባኤ በጣም ደስ የሚያሰኝ ጉባኤ ነው። በእኔ አስተያየት እግዚአብሔር በተለያዩ ሰዎች የተናገረ መልእክት፣ የተያዙ መልእክቶች በተለይ የእግዚአብሔርን ሕዝብ መንጋውን ከመጠበቅ አንጻር፣ ከማስተማር አንጻር፣ ሰዎችን ብቁ ከማድረግ አንጻር፣ የክርስቶስ ደቀ መዛሙርትን ከማፍራት አንጻር የተሰጠንን የእረኝነት ኃላፊነት እንድንወጣ እግዚአብሔር በተለያየ መንገድ ደጋግሞ የተናገረበት ስለሆነ የእግዚአብሔርን ድምፅ የሰማንበት ነው ብዬ አስባለሁ። ሁለተኛ በተወያየንባቸው አጀንዳዎች እንደ ቤተ ክርስቲያን ጠንክረን የወንጌልን ስራ የምንሰራበት እጅ ለእጅ እንዴት መያያዝ እንችላለን፣ ቃለ ሕይወት ሰፊ ቤተ ክርስቲያን እንደመሆኗ ብዙ ምእመናን ያሏት እንደመሆኗ አንድ ላይ እንዴት ነው ተያይዘን ውጤታማ ስራ የምንሰራው የሚለውን የተማከርንበት ነው እና በጥሩ መግባባት በጥሩ መንፈስ ድካማችንን ያየንበት የገመገምንበት እንዴት እንደምናደርግ ያየንበት ነው። ሌላው እንግዲህ መቶኛ ዓመታችን ልናከብር አሁን ጥቂት ዓመታት ቀርተውናል። ስለዚህ እግዚአብሔር በ2020 ቃለ ሕይወት መቶኛ ዓመቷን ስታከብር ያላት ራዕይ ያለ የአጥቢያዎቻችን ቁጥር በጥፍ ለማሳደግ እያንዳንዱ አጥቢያ ቢያንስ አንድ አጥቢያ እንዲተክል፣ እያንዳንዱ ምእመን ቢያንስ አንድ ሰው ጸልዮ መስክሮ አንድ ሰው ወደ ጌታ ቢያመጣ በጥፍ ለማሳደግ የመጡትን የዳኑትን ደቀ መዝሙር ማድረግ፣ እንደዚህ ለሚበዙት ቤተ ክርስቲያኖቻችን በቂ አገልጋዮች ማፍራት፣ እነዚያ ነገሮችን በጋራ እንዴት እንስራ፣ እቅዳችንን እንዴት እናናብ፣ ሪፖርታችን እንዴት እና የት እንደደረስን ምን ስራ እንደሰራን ፕሮግሬሳችን ምን ያህል እንደሆነ ምን ያህል እንደሚቀረን እንዴት ነው በጋራ ይሄን ነገር የምንሰራው የሚለው ጥሩ ውይይቶች ያረግንበት፣ ድካማችን ያየንበት፣ የተወቃቀስንበት፣ የተናነጽንበት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። በጣም ጥሩ ጊዜ ነበረን። ጌታ ረድቶን ከሁሉም የሀገራችን ክፍሎች በተሟላ መንገድ ህዝቡ ወደዚህ ተሰብስቧል እና የነበረውን መንፈስ የመያያዝ አብሮ የመጸለይ ለመልካም ስራ የመነሳሳት ነገር ስለነበረ እንግዲህ በተለይ ኩሪፍቱን በተመለከተ ብዙ ለመስራት ህዝቡ መነሳሳትን ደግሞም እንደ አንዲት ቤተ ክርስቲያን ብዙ ነገር ለመስራት ደግሞ በዚህ ግቢ ስለሆነ የተደረገው ፕሮግራሙ ህዝቡ ቦታውን በማየት በመጸለይ ከዚህ ትልቅ ራዕይ ይዞ ሄዶ ወደፊት ለበለጠ ስራ ይነሳሳል የሚል አመለካከትና ሀሳብ አለ። ውይይቶች ሁሉ የሰከኑ ብዙ ደግሞ ለሚቀጥለው አገልግሎታችን ግብዓት የሚሆኑ እና በጣም ደስ የሚያሰኙ ሁኔታዎች እንደነበሩ ነው ለመገንዘብ የቻልኩት። በተለይም ይሄ ኩሪፍቱን እናልማ በሚል እንቅስቃሴ በነበረው አጀንዳ ላይ ኦልሞስት ሁሉ ማለት እችላለሁ የሰጡት አስተያየቶች ገንቢዎች ናቸው። ሌላው ደግሞ መሪዎች ራሳቸውን እንዲያዩ ያደረገ እንደሆነና አይ ቲንክ የቤት ስራ ይዘው እንደሄዱ የሚያመለክት እንደሆነ በጣም ደስ ብሎኛል።
ይሄንን ተክላላ ጉባኤ ልዩ ያደርጋል ብዬ ማስባቸው ነገሮች አሉ። እንደ ቦርድ አባልም እንደ ተክላላ ጉባኤ አባልም ከዚህ ፊት ከነበሩ ይልቅ ልብ የሚያመቁ በርካታ ነገሮች ተደርጓል። በተለይ ከኩርፍቱ ጋር ተያይዞ ምናልባትም 6 እና 7 ወር የቆየ ከቦታው ጋር ተያይዞ እነሱ የነበሩ ነገሮች ነበሩ። ይሄ ጉዳይ በተለይም በቃለት ቤተክርስቲያን ውስጥ በተሰባዊነትን የፈጠረ ሁሉም ሰው በንቂስ እንድንቀሳቀስ ያደረገ ነው። ሁለተኛ ደግሞ ባዶ ነው ተብሎ ነው ልንወረስ ልንነጠቅ የነበረው። አሁን ባለበት ሁኔታ የተሰሩ ቤቶችን አይቻለሁ። በጣም ደስ ብሎኛል። በጣም በፍጥነት ያለቀ ነው። የእግዚአብሔር አምላክ ክብር እየተገለጠ እንደሆነ አማልካሽ ነገሮችን አይቻለሁ። ከዚህ ጋር ተያይዞ አሁንም የኢትዮጵያ ቃለት ቤተክርስቲያን ጠቅላላ ጉባኤና ቦርድ አምኖበት ወደ ታች የወረደው የኩርፍቱ ጉዳይ አሁንም የተሰራው በቂ ነው የሚል እምነት የለኝም። እንደ ቤተክርስቲያናችን ቁመና፣ እንደ አባላቶች ብዛት፣ እንደ አገልጋዮቿ ቁጥር፣ እንደ እድሜዋ የሚመጥን ነገር ተሰብስቧል የሚል እምነት የለኝም። ስለዚህ በኃላፊነት እግዚአብሔር ያስቀመጠን አካላት አሁንም እስከታች ወርደን ተንቀሳቅሰን ቤተሰናችንን ሊመጥን የሚችል ነገር መስራት አለብን የሚል እምነት አለኝ። የጠቅላላ ጉባኤ ኃላፊዎች በጋራ በመሆን የጌታ እራትም ወስደዋል። እንዲሁም በቀጣይ ዓመት የሚደረገውን የቤተ ክርስቲያኒቱን ፕሬዚዳንትና ምክትል ፕሬዚዳንት ምርጫን ተከትሎ የምርጫ ዝግጅት ኮሚቴ በጉባኤው ተመርጦ ለተመረጡት ኮሚቴዎች ጸሎት ተደርጎላቸዋል። የቀጣይ ዓመት ጠቅላላ ጉባኤንም የደቡብ ምስራቅ ሸዋ ቀጠና በዱራሜ ከተማ እንደሚያስተናግድ ተገልጿል። ብርሃን ወንጌል በገጠር አገልግሎት የተመሰረተበትን 37ኛ ዓመት በማስመልከት የምስጋና እና ዕውቅና የመስጠት መርሃ ግብር አካሄደ። ብርሃን ወንጌል በገጠር አገልግሎት የተመሰረተበትን 37ኛ ዓመት በማስመልከት የምስጋና እና ዕውቅና የመስጠት መርሃ ግብር አካሄደ። የቀድሞ ቁጥር 2 ወንጌል በገጠር አገልግሎት ይባል የነበረውና ከ1996 ዓ.ም ጀምሮ ብርሃን ወንጌል በገጠር አገልግሎት በመባል የሚታወቀው ወንጌል በገጠሩ ክፍሎች ማድረስን ዓላማ አድርጎ የተነሳው አገልግሎት የተጀመረበትን 37ኛ ዓመት ምክንያት በማድረግ ለአገልግሎቱ የድርሻቸውን ላበረከቱ አገልጋዮችና አካላት የምስጋናና ዕውቅና የመስጠት መርሃ ግብር አካሂደዋል። መጋቢት 28 በአይኢሲ በተካሄደው ፕሮግራም ላይ የአገልግሎቱ አባላትና አጋሮች ተገኝተዋል። ዘማሪ አቤኒዘር ለገሰ ጉባኤውን በዝማሬ መራ ሲሆን፣ መጋቢ መርድ በአዲስ ራዕይ መነሳት በሚል ሀሳብ የሐዋርያት ሥራ ምዕራፍ 16ን መሰረት በማድረግ የእግዚአብሔርን ቃል አካፍለዋል። የአገልግሎቱን የ37 ዓመት ጉዞን በተመለከተም አጭር ሪፖርት ለህዝቡ ቀርቧል። በቀረበው ሪፖርት መሰረትም ብርሃን ወንጌል በገጠር አገልግሎት በአካባቢው ሳይወሰን በኢትዮጵያ ውስጥ በሐረር፣ በድሬዳዋ፣ በጅጅጋ፣ በአፋር፣ በአማራ ክልል፣ በባህር ዳር፣ በብቸና፣ በፍኖተ ሰላም፣ በቡሬ፣ በደቡብ፣ በሲዳማ፣ በከምባታ፣ በሀዲያ ዙሪያና በስልጤ በሰባት ወረዳዎች ውስጥ፣ በቤንችማቺ ዞን፣ በኦሮሚያ በአሶሳ አካባቢ፣ በባሌ ጃራ፣ በኮፈሌ ከሞጆ እስከ ሻሸመኔ ባሉ ከተማዎች ሁሉ፣ በቦረና ሞያሌ ጠረፍ ድረስ በመጓዝ አገልጋዮችን በማብቃት የወንጌል ስርጭት ኮንፍራንስና የጀማ የወንጌል አገልግሎት በማዘጋጀት ከፍተኛ የሆነ የወንጌል ስርጭት እንቅስቃሴ በማድረግ ሲሰራ ይቆይና አሁንም እየሰራ ያለ መንፈሳዊ ተቋም ነው። ብርሃን ወንጌል በገጠር አገልግሎት የተመሰረተው በፎርማል ሆኖ የተመሰረተው ከ1980 ዓመተ ምህረት ነው የተመሰረተው። በእርግጥ ከዛ በፊት ብዙ በዚህ ጉዳይ ላይ በተለይ በዚህ በሶዶ አካባቢ ያሉ ተወላጆች ለቤተሰቦቻቸው ለነሱ የበራላቸውን ወንጌል ለሌሎች ለመንገር እግዚአብሔር በልባቸው ባስቀመጠው ራእይ ወይም ደግሞ ወንጌል ሸክም እግዚአብሔር በሰጣቸው ሸክም ያንን አገልግሎት ለማገልገል ወይንም ደግሞ በገጠር ላሉ ሰዎች ወንጌልን ለመስበክ የተነሳሱበት ጊዜ ነበረና ከ80 በፊት 80 ላይ ግን በፎርማል በሆነ ተደራጅቶ አገልግሎት የጀመረበት ጊዜ ነው 1980። ስለዚህ ወደ 37 ዓመት ሆኖታል አገልግሎት ከጀመረ። በዋናነት የሚያገለግለው በሶዶ ዙሪያ ቢሆንም ነገር ግን በሀገሪቱ ወይንም በሁሉም ክልሎች ደግሞ የሚሰጠውን ወይንም ደግሞ የሚመጣለትንም ጥሪ እየተቀበለ በሁሉም በኢትዮጵያ ዙሪያ አቅጣጫዎች ሁሉ የጌታን ስራ እየሰራ ያለ አገልግሎት ክፍል ነው። ከሪፖርቱ በመቀጠልም ከ1980 ዓ.ም ጀምሮ ለአገልግሎቱ በአንድም ሆነ በሌላ መንገድ የበኩላቸውን አስተዋጽኦ ለተወጡ አካላት የምስጋናና ዕውቅና የመስጠት መርሃ ግብር ተካሂደዋል። በተለያዩ ዘርፎች ማለትም በጸሎት በማስተማር በምግብ ዝግጅት እንዲሁም በሚሽነሪ አገልግሎት እንዲሁም በሌሎች ዘርፎች ከአገልግሎቱ ጋር ለደከሙ ከ40 በላይ ለሆኑ ሰዎች የምስክር ወረቀት ተበርክቶላቸዋል። በተጨማሪም ለ27 ሰዎች የምስክር ወረቀትና የጋቢ ስጦታ ተበርክቶላቸዋል። የአገልግሎቱ ቀደምት መሪዎች ለነበሩት ለአቶ በላይ ይርቆና ወንጌላዊ አዳነም ካባ የማልበስ ስነስርዓት ተካሂደዋል።
Agal glutun begunze bowkat bagulbet nabes alutlede gafut abalato chuteri betadragella chugiziat befakarin net lemagal gitrasa chunlese tuagal gauch. Agal glutun nagal gauchun bekan net nabeta mainet yastan agaruye getarabeta Christiana temtams gnawal. Bemsgana nauk nemestat program mab gale bagarama di makuras maragabrita kaidezion. Yagal glutun isalasa sabatamet kuiti miaskan mesitim lega bekarbual. Bran wengil begataragal glut begataragarachin kiflimik genuagal gauchinena. Mariuchin betmertin nabes. ስልጣና የማብቃት ኮንፈረንሶችንና የጀማ ወንጌል ስርጭትን በማድረግም ወንጌል ላልደረሳቸው ማድረስና ለማድረጉ እየሰራ እንደሆነ ለዝግጅት ክፍላችን የደረሰው መረጃ ያመለክታል። Family Renewal መጋቢት 1 ቀን 2016 ዓ.ም ተመረጠ በኤልጌል ሆቴል አመታዊ ቦርድ ስብሰባውን አካሄደ። በለቱ የ2015 ዓ.ም የሥራ አፈጻጸም ኦዲት ሪፖርት የቀረበ ሲሆን ቦርዱ ባቀረበው ሪፖርት ላይ መጠነ ሰፊ ውይይት አድርጓል። የቦርድ ሰብሳቢ በንግግር የከፈቱት የFamily Renewal አገልግሎት ዳይሬክተር የሆኑት አቶ ጆኒ መርጊያ ተቀል ያገልግሎቱን እንቅስቃሴ በወፍ በረር አስቃኝተዋል። በመቀጠልም ያገልግሎቱ ፕሮግራም ማኔጀር ወይዘሮ መቅደስ ተመስገን ፈለቀ ዝርዝር አፈጻጸም አቅርበዋል። በሪፖርታቸውም በሆኑም ያ ክልል ምራብ ሻዋቱን ወሊሶ ከተማና ባህረሪ ክልል ሀረር ከተማ ያካሄዳቸው ስለሚገኙ ቅስቀሳዎች በሃዝ የተደገፈ ሰፋ ያለ ማብራሪያ ሰጥተዋል። በዚህ መሰረት በወሊሶ ከተማ ለሚገኙና ልጆቻቸውን ያላባት በማሳደግ ላይ ያሉናቶችና ልጆቻቸው እየተደረገላቸው ስላለው ድጋፍ እንዲሁም የማብቃት ስራ በስፋት አስረድተዋል። የፕሮግራም ማኔጀሯ ወይዘሮ መቅደስ በስራ ሂደት ስላጋጠሙ አንዳንድ ተግዳሮቶችን ማስተው ለቦርዱ አጥር ያለ ትንታኔ አቅርበዋል። ከዚህ በኋላ በቀጠለው ይይት የፋሚሊ ሪኒዋል ቦርድ ሰብሳቢው ዶክተር ሰርካለም በቀለ ሂደቱን ይመሩ ሲሆን ከቦርድ አካላት በተነሱ የተለያዩ ጥያቄዎችና ስቴቶች ላይ ካስተባባሪዎች ምላሽ ተሰጥቷል። በተለይም ደግሞ ግጭቶች ወደ ተስፋፋባቸው ሀገሪቱ ክፍሎች ዘልቆ በመግባት የችግሩ ሰለባ የሆኑ እናቶችና ህጻናትን መደገፍና ያስቸኳይ ጊዜ እርዳታ ማቅረብ በሚቻልባቸው ሁኔታዎች ላይ ምክክር ተደርጓል። በመጨረሻም ለአገልግሎቱ ስራ መሳለጥ ከፍተኛ አስተዋጽኦ አድርገዋል የተባሉት የቦርድ ሰብሳቢ ዶክተር ሰርካለም በቀለና የቦርድ አባላቶች መልሰያሌ የተዘጋጀላቸውን ልዩ የውቅናና የምስጋና ስጦታ ከቦርዱ ምክትል ሰብሳቢ ከወይዘሮ አብነት ለገሰጅ ተቀብለዋል። ከዚያም በመቀጠል በቀጣይ አገልግሎቱ መርሃ ግብር ሂደቶች ላይ ውይይት የተካሄደ ሲሆን ታሳቢ የተደረጉ እቅዶችን ባጭሩ ተዳሰዋል። በመጨረሻም በጸሎትና ቡራኪ አጠቃላይ መርሃ ግብሩ ተቋጭቷል። አምልኩ መዝሙርና መዘምራን በሚድረስ በጋሽ ደበበለማ የተጻፈው መጽሐፍ ተመረቀ። በጋሽ ደበበለማ አምልኩ መዝሙርና መዘምራን የተሰኘውና መታሰቢያነቱ ለሙሎንግል ቤተክርስቲያን መዘምራን የሆነው አራተኛ መጽሐፍ መጋቢት 27 በቀጠና 2 ቤተክርስቲያን ተመርቋል። ጋሽ ደበበለማ ለ50 አመታት በዘለቀ ያገልግሉት ጉዟቸው በቤተክርስቲያን ያለውን የዝማሬ አገልግሎት በእግዚአብሔር ቃል መሰረት ለመጠበቅና ለማሳደግ የተጉ ሲሆን በመቶዎች የሚቆጠሩ መዘምራንን ከስራቸው አሳድገዋል። በወንጌል አማኞች ዘንድ ቀደምት ከሚባሉት ሙዚቀኞች አንዱ የሆኑት ጋሽ ደበበ የዘማሪ ተስፋዬ ጋቢሶ እንዲሁም የዘማሪ ደረጀ ከበደ ቀደምት የመዝሙር አልበሞች ላይ በሙዚቃ ማጀባቸውም ይታወቃል። በጽዮን ኳየር የሙዚቃ ህይወታቸውን ያሳለፉት ጋሽ ደበበ ቤተክርስቲያን ውስጥ ላለ የዝማሬ አገልግሎት ታላቅ ሸክምና መንፈሳዊ ቅናት እንዳላቸው አብራቸው የሚያገለግሉ ምስክሮች ናቸው። ከዚህ ቀደም አምልኮ መዝሙርና መዘምራን በሚል ርዕስ 3 መጽሐፍትን ለአንባቢያን ያደረሱ ሲሆን በዚሁ ተመሳሳይ ርዕስ አራተኛ መጽሐፍ ጽፈው ለአንባቢያን ለማብቃት ችለዋል። ከዚህም በፊት የተጻፉት መጽሐፍት ምንም እንኳን ለአንባቢያን ይፋ ቢደረጉም የምርቃት ስርዓት ስላልተደረገላቸው መጋቢት 27 የተካሄደው ፕሮግራም ለአራቱም መጽሐፍት እንደሆነ አሳውቀዋል። በመጽሐፉ የትመት እንዲሁም የአርቴ ስራ ላይ ተባበሯቸውን ወንድም ጳውሎስ ፈቃዱ፣ አገልጋይ ገርቦሌ፣ ጽዮን ኪሮስ፣ እውነት መሐሪ፣ መጋቢ ግርማ ደርበው፣ ቶማስ ከበደ፣ ተስፋ ደበበን እንዲሁም ሌሎችን ጨምሮ አመስግነዋል። በመጽሐፉ የምርቃት ስነስርዓት ላይም የኢትዮጵያ ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ፣ ዶክተር ንጉሴ ተፈራ፣ የኢትዮጵያ ወንጌል አማኞች ቤተክርስቲያን ምክትል ፕሬዚዳንት መጋቢ ለውየው ስንሻው በምርቃት ስነስርዓቱ ላይ ተገኝተዋል። በፕሮግራሙም ላይ በጋሽ ደበበ የተደራጁ የሙሉ ወንጌል ሲ ዲ ኢና ኢዮሳፍጥ መዘምራን አገልግለዋል። የእግዚአብሔርን ቃል ያካፈሉትም የኢትዮጵያ ቤተክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ ነበሩ። በተጨማሪም ጻፊም በግል የሚያውቋቸው አባቶች ንግግር አድርገዋል። ጻፊም ከቤተሰባቸው ጋር በመሆን ዝማሬን አቀረበዋል። ጋሽ ደበበ እግዚአብሔር በልባቸው ባስቀመጠው ሸክም ከዝማሬ አገልግሎት ጋር በተያያዘ በአገራችን የተለያዩ ክፍሎች በመዞር ያለምንም ክፍያ እያስተማሩ የሚገኙ ሲሆን በዝማሬ አገልግሎት ዙሪያ የሚሰጡትን አገልግሎት ማግኘት ለሚፈልጉ ሰዎች አድራሻቸውን ከመጻፋቸው ጀርባ እንዳስቀመጡ ተናግረዋል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው መረጃዎች እናልፋለን።
بهند آسان به سنجش گذات لفوسی می درگند آلودی می کل کلیه گرکیک ماو تاتو به کریستیانو زن دعوزا گویانو مگنی تو تقلت آم. اند کروکس زگا با کانه یا آسان گذات یه گرکیک اسم تای فوسی می کامن من نه یعنی سیا کلی تگنی انگل سبم به کفتنی گن زب کتات سر اند می کت هست کم دال. سوایویالونه کفتی ملا علی مسما تایی هنر فوسی نسراتی می کردو سوچ اسکام مستمت یه سر کتات ناس کند متوشی رو بی وینم زت امت وام سی رود رسی کت علوم. یه بفرن جوچی کتی مچارشالیات آسیون ملو به ملو دتک برای مجبات به پریزیدنت ولیسرکی گبال. به سفر میگن یو کریستیانوش گنی یه گیب آدم لکن کاماس کمیال لفه کریستیانوش لیمت فواشر علیه سر فیچلال بلی سگالوم. جون مولاچی ریت سنیه یک کبابی یو کریستیان اوی فورم هم مرار ساون زنبلو مفاوس بلو نگری لم یه سالو تا چنا کلنو دمان نیو ممنت یه فوس سالو تو چلون یه تمامو سوشی متون سالی لا چوالن به گل ویم بگارا بند لیندی کن بمادرگ سوچن لمفاوس اسما تنی تکمم منگست سالو تونی میاس کتان نگو تدرگ بت مکنیت لیگابان هل چلم سیل لهند زه پرینت لیت سنیه میدی استو کال یا سام کریستیان فورم ببا کلو فوس بینیا آود همانوت ماسک ایر ایرلم لینیا فوس لسوش سکای یمیست بگونت یمولوم ላሽኑ እናም ከሰዎች ሃይማኖት ጋር የሚያያዝ አይደለም ሲል አስፈራዋል የኦፕን ዶርስ አጋር የሆነው ያካባቢ ክርስቲያናዊ ድርጅት ይህ ህግ በግልጽ ክርስቲያኖችን ለማጥቃት ታስቦ የወጣ ነው በማለት ሐሳቡን ሰጥቷል በማኒፑር ግዛት በመንግስት የወጣን ህግ ተገን በማድረግ በክርስቲያኖች ላይ የደረሰ የሚገኘው በደል በአሳመም እንዳይደገም ፍራት እንዳላቸው በሰፈር ያሉ ክርስቲያኖች ተናግረዋል መረጃውን ከክርስቲያን ቱዲ ያገኘ ነው በቤተ ክርስቲያን አካባቢ ተቃጥሎ የተገኙ መጻሕፍት ክርስትና ጥቃት እየደረሰበት እንደሆነ ማሳያ ናቸው ተባሉ። በማውንት ጁሊየት ቴኒሲ የምትገኘው ግሎባል ቪዥን ባይብል ቸርች መጋቢ የሆኑት ግሪግ ሎክ ለምዕመናኖቻቸው በቤተ ክርስቲያኒቱ አቅራቢያ 200 የሚያሉ መጻሕፍት ቅዱሶች ተቃጥለው መገኘታቸውን አሳውቀው ነበር። በንግግራቸውም የመጻሕፍት ቅዱሶቹ በቤተ ክርስቲያን አካባቢ ተቃጥለው መገኘት ክርስትና በአሜሪካ ጥቃት እየደረሰበት እንደሆነ የሚያሳይ ነው ብለውታል። ክርስትና በአሜሪካ ከዚህ በፊት ባልነበረ መልኩ ጥቃት እየደረሰበት እንደሆነ ማታስቡ ከሆነ ትኩረት እየሰጣችሁ አይደለም ማለት ነው። ጭንቅላታችንን ከአሸዋ ውስጥ እናውጣ በአሜሪካ ያሉ ቤተ ክርስቲያናት ላይ ጥቃት እያደረሱ ነው። የፋሲካ በዓል ለወንጌል አማኞችና ለካቶሊኮች እጅግ የተለየ ታሪካዊና መጽሐፍ ቅዱሳዊ ቀን ነው። ግን አሁን ጆይ ባይደን የጾታ ቀያዶች የመታያ ቀን ብለውታል በማለት የተሰማውን ቁጭት አጋርተዋል። የአሜሪካው ፕሬዚዳንት ጆይ ባይደን የፋሲካ በዓል የሚከበርበት ቀንን የጾታ ቀያዶች የመታያ ቀን በማለት መሰየማቸው ከውጋት በቂ ክርስቲያኖች ዘንድ ከፍተኛ ትችት እንዲያስተናግዱ አድርጓቸዋል። በቤተ ክርስቲያኒቱ አካባቢ የተጠመዱት የደህንነት ካሜራዎች እንደሚያሳዩን የፋሲካ በዓል በሚከበርበት ማለዳ አንድ ሰው ወደ ቤተ ክርስቲያኒቱ የሚያመራው መንገድ በተጎታች በመዝጋት በዛው ተጎታች ላይ 200 መጽሐፍ ቅዱሶችን አጋይቷል። ይህንን ያደረገው በቤተ ክርስቲያናችን ፊት ለፊት ነው ሲሉ መጋቢው የተፈጠረው ነገር ለምዕመናኑ አስረድተዋል። የተፈጸመው ድርጊትም የጥላቻ ወንጀል መሆኑን ለመለየት ምርመራ መጀመሩን የአካባቢው ፖሊስ አባላት አስታውቋል በማለት ክርስቲያን ፖስትን ጠቅሶ ያስነበበው ክርስቲያን ቱዴ ነው። ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በፈረንሳይ ከ159 ድመቶች ጋር ተዳብለ የምትኖረው እንስት ብዙዎችን እያነጋገረች ትገኛለች። የ68 ዓመት አዛውንት የሆነችው ፈረንሳይት ሴት በኖህ ሲንድረም መጠቃቷ ተገልጿል። በመጽሐፍ ቅዱስ ኖህ ከጥፋቱ አንድ ያመልጥ እግዚአብሔር ባቀደው ቅድ መሰረት ትልቅ መርከብን ሰርቶ የራሱን የቤተሰቡንና የምድር እንስሳት ህይወት እንደታደገ ይታወቃል። ታዲያ ከዚህ ተነስቶ ነው ከአቅም በላይ እንስሳትን ለማሳደግ የሚሞክሩ ሰዎች የኖህ ሲንድረም ተጠቂዎች ናቸው የሚባሉት። ታዲያ ይቺ እንስት የኖህ ሲንድረም ተጠቂ እንደሆነች የታወቀው 80 ካሬ በሚሆነው ቤቷ ውስጥ 159 ድመቶችና 7 ውሾችን ለማሳደግ ስትሞክር ተይዛ ነው። ስሙ ያልተጠቀሰው ግለሰብ 52 ዓመቱ ከሆነ አጋሯ ጋር በመሆን በምትኖርበት ጊዜ ነው በድመቶቿና ውሾቿ ምክንያት በሚፈጠረው መዝረክረክና ሽታ ምክንያት ከጎረቤቶቿ ጋር የተጣላቸው። በመጨረሻም የመረራቸው ጎረቤቶች ፖሊስ ጠርቶ ፖሊስ ወደ ቤታቸው ሲደርስ የእንስሶቹ ጽዳጅ በየቦታው የነበረ ሲሆን ከ150 በላይ ድመቶችና 7 ውሾች በቤት ውስጥ ተገኝተዋል። በህይወት ያሉት ይቅሩና የከፋም አለ ብሏል ፖሊስ። በሴትዮዋ መጸዳጃ ቤት ውስጥ 2 የሞቱ ድመቶችና 2 የሞቱ ውሻዎች ነበሩ። በህይወት ያሉትም አብዛኞቹ ድመቶችና ውሻዎች ውሃ ከቀመሱ የቆዩ የሚያስፈልጋቸው ምግብ ያላገኙም እንዲሁም በተለያየ በሽታ አምጪ ህዋስ የተጠቁ ነበሩ ተብለዋል። ሁሉንም ለመንከባከብ ስሞክር ነገር አበላሽቻለሁ፣ ነገር ግን ሁሉም የህይወቴ ፍቅሮች ናቸው ትላለች የ160 የቤት እንስሳት አሳዳጊ አዛውንት። ስሙ ያልተጠቀሰው አዛውንት ይህ ችግር እንደ አውሮፓውያን አቆጣጠር በ2018 ዓ.ም የወላጆቿን 3 ድመቶችና 3 ውሻዎች ስትወስድ እንደጀመራት የተናገረች ሲሆን ከዛም በኋላ የጠፉ ድመቶችን ወደ ቤቷ እያመጣች በአጭር ጊዜ 30 ድመቶችን ማሰባሰብ ችላ ነበር። ታዲያ ድመቶቹ መዋለድ ሲጀምሩ ነው ነገር እየከፋ የመጣው። የአእምሮ ደህንነት ምርመራ የተደረገላት አዛውንትም የኖህ ሲንድረም ተጠቂ እንደሆነችና በዚህ ምክንያት አቅምን ያላገናዘበ እንስሳቶችን የመንከባከብና የማዳን ፍላጎት እንዳደረባት ተገልጿል። ድጋሚ በእንደዚህ አይነት ትርምስ ውስጥ እንዳትገባ ምንም አይነት የቤት እንስሳ እንዳይኖራት ፍርድ ቤት ያገዳት ሲሆን እሷና አጋሯም ከ150 ሺህ ዩሮ በላይ ለእንስሳት መብት ለሚሰሩ የእርዳታ ድርጅቶችና ለሌሎች የሲቪል ተቋማት እንዲከፍሉ ተ
ተበይኖባቸዋል። መረጃውን ኮሊቲ ሴንትራል አገኘነው። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረኩት ነማን ልብሶ ከመለስ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተያየት አሊያም ጥቆማም ካላችሁ ስክሪን ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልእክት ልትልኩልን አሊያም ልትደውሉልን ትችላላችሁ። ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።